ሰላም ጤና ይስጥልኝ። ዛሬ ተበጥብጦ ምንም ማሸት ሳያስፈልገው ከጤፍና ከገብስ በጣም በቀላል መንገድ የሚዘጋጅ ማንኛውም ሰው ሊሰራው የሚችለው እንደዚህ ያማረ እንጀራ ነው ይዤላችሁ የቀረብኩት። ወደ አሰራሩ እንገባለን። እሺ አሁን ዱቄቱን በመንፋት ነው የምንጀምረው። እኔ ሁለት ዕቃ አቅርብ ያለው እንደምትመለከቱት ገብሱንና ጤፉን ለየብቻ ነው ማቦካቸው። ለ3 ኩባያ የጤፍ ዱቄት 1 ኩባያ ተኩል ገብስ ነው የምጠቀመው። ጤፉንም በተመሳሳይ መልኩ ነፍተን እናዘጋጅና ውሃ አቅርብ ያለው እዚህ ጋር ውሃው ሩም ቴምፕሬቸር መሆን አለበት። ከቀዝቃዛ መለስ ያለ ማለት ነው። የቧንቧ ውሃ መጠቀም ትችላላችሁ፣ ምንም ለውጥ አያመጣም። እርሾ ደግሞ የሊጥ እርሾ ቢሆን ይመረጣል። እኔ የጤፍ እርሾ ነው ያዘጋጀሁት። እንጀራ ለመጀመሪያ ጊዜ ለምትጋግሩ ሰዎች እርሾ ለሌላችሁ ማለት ነው። ከዚህ በፊት የሰራሁት ቪዲዮ አለ፣ እርሾ እንዴት በቤት ውስጥ ማዘጋጀት እንደምንችል የሚያሳይ ቪዲዮ አለላችሁ። ግቡና ተመልከቱ ቻናሌ ውስጥ። አይ ይሄ ደግሞ ባስቸኳይ እፈልጋለሁ ለመጋገር ብላችሁ ካሰባችሁ የፈረንጅ እርሾ መጠቀም ይቻላል፣ ችግር የለውም። ትንሽ ጣዕም ላይ ልዩነት አለው። ትንሽ እንደ ዳቦ ነገር የማለት ሽታው የእርሾ አለ። ስለዚህ ይሄ ይመረጣል ይሄንን ብትሰሩ። ሊጡ ስላልታሸ እንጀራው ላይ የሚያመጣው ለውጥ ብዙ የለም። አንዳንድ ጊዜ በደንብ ካልታሸ እንጀራው ፍርክርክስ ይላል የሚባል ነገር አለ እና እኔ እንዳየሁት ከሆነ ግን አሽቼ ሞክሬዋለሁ። ሌሎች ቪዲዮዎች አሉ ቻናሌ ላይ። በማሽንም በእጅም የተቦካ ሊጥ አለ የእንጀራ። ይሄንንም መጨረሻ ላይ ታዩታላችሁ። ምንም ለውጥ የለውም፣ እንጀራው ምንም አይሆንም። ብቻ እንደዚህ የጓጎለ ነገር እንዳይኖረው በደንብ እንዲሟሟ ብቻ ያው አማስሉት። ዱቄቱን አሁን ይሄ 3 ኩባያ የጤፉን ዱቄት ለማብካት ወደ 600 ሚሊ ሊትር ውሃ ነው የተጠቀምኩት። እዚህ ጋር የማብካያ እቃችሁ ትልቅ ከሆነ ካቦካችሁ በኋላ ውሃ ከላይ የፈለጋችሁትን ያህል ማድረግ ትችላላችሁ። ግማሽ ሊትርም ቢሆን ችግር የለውም። በደንብ ጠሎ በኋላ ስለምናጠለው ከቦካ በኋላ ችግር የለውም። ይሄንን ከድነን እናስቀምጥና የገብሱን ደግሞ በተመሳሳይ መልኩ እናቦካዋለን። ውሃ የአንድ ኩባያ ተኩል ገብሱን ለማብኳት ወደ 300 ሚሊ ነው የተጠቀምኩት እኔ። አይቅጠን በጣም እንጂ ችግር የለውም። ኤግዛክት መሆን የለበትም የውሃው መጠን። ጨርሰናል። ከድነን 2 ሌሊት እናሳድረዋለን። ያው ሩም ቴምፕሬቸር ቀዝቃዛ ቦታ ባይሆን ይመረጣል በደንብ እንዲቦካ።
ከሁለት ቀን በኋላ ሊጡ በደንብ ቦክቶ እንደዚህ ከላይ ቀሮ ይሄንን ይመስላል። ቀስ ብለን ማጥለል ነው አሁን። ከላይ ያለውን ነጩን ፓርት እንዳለ ብናስወግደው ይመረጣል። ለምን እንጀራው እንዳይበላሽ ቶሎ ይረዳል እና በጣምም እንዳይቆመጥጥ። ካቀረብነው በኋላ ውሃ ከላይ አድርገን ለአንድ ደቂቃ ምናምን ትተነው በደንብ እንዲጠልልን ማለት ነው። ከዛ እንደገና ማጥለል። የጤፉንም ሊጥ በተመሳሳይ መልኩ በደንብ ማጥለል። ካቀረርን በኋላ እንደዚህ እናደባልቀዋለን ሊጡን። ከዛ አብሲት ወደ ማዘጋጀት እንገባለን። ለአብሲቱ እኔ 300 ሚሊ ሊትር ውሃ ነው የተጠቀምኩት። አንድ ኩባያ ከሩብ አካባቢ ማለት ነው። ውሃው ልክ ሊፈላ ሲል ከጤፉ ዱቄት ቀንሰን ከጤፉ ሊጥ ማለት ነው። የገብሱ አልተደባለቀም ስቲል ለብቻው ነው ያለው። ከጤፉ ሊጥ ትንሽ እናደርግና አብሲት እናዘጋጃለን። ሊጡ እያየን መጨመር እንችላለን ትንሽ ወፈር እስከሚል ድረስ። ከዛ ለአንድ ደቂቃ ያህል እናበስለዋለን አብሲቱን። ከተንተከተከ በኋላ ከእሳቱ ላይ አውርደን እንዲቀዘቅዝ እናቆየዋለን ለአንድ ለ30 ደቂቃ። ከቸኮልን ደግሞ እንደዚህ ማማሰልም ወይ ቀዝቃዛ በረዶ መጨመር እንችላለን፣ ወይ ደግሞ ቀዝቃዛ ውሃ ላይ ድስቱን ማስቀመጥ እንችላለን ቶሎ እንዲቀዘቅዝልን።
አሁን የጤፉን ሊጥ ወደ ትልቅ እቃ ላይ እንገለብጠዋለን። ከዛ አብሲቱ የቀዘቀዘውን አብሲት ጨምረን በደንብ ማደባለቅ። አብሲቱ በደንብ ከተዋሃደ በኋላ የገብሱን ሊጥ እናደባልቀዋለን። አሁን ሁለቱንም በደንብ አዋህደን መጋገር እንደምንፈልገው ውፍረት ሊጡን እናቀጥነዋለን። ሊጡን ለማቅጠን የቧንቧ ውሃ ነው እየተጠቀምኩ ያለው፣ በጣም ያልቀዘቀዘ። በጣም ሳይቀጥን ብናስቀምጠው ጥሩ ነው፣ ምክንያቱም አንዴ ከቀጠነ በኋላ ያስቸግረናል። ከወፈረ ግን ከመጋገራችን በፊት ራሱ አይተን ውሃ መጨመር እንችላለን። አሁን እንከድንና ለ1 ሰዓት ያህል እናስቀምጠዋለን ኩፍ እስኪል ድረስ። አብሲቱ የቀዘቀዘ ስለሆነ ምንም ችግር የለውም ቶሎ መጋገሩ ከ1 ሰዓት በኋላ ማለት ነው። ትኩስ ግን ካደረግነው አብሲቱን ለረጅም ሰዓት ለ4 ለ5 ሰዓት መተው ሊኖርብን ነው ሊጡን ማለት ነው ከመጋገራችን በፊት። ከ1 ሰዓት በኋላ ሊጡ ኩፍ እንደማለት ነገር ብሏል። እንደዚህ ወደ ላይ አይን ነገር ያወጣል እየተነሳ ነው እና በደንብ እናዋህደዋለን። ከዛ የመጋገሪያ ኩባያችን ውስጥ ሊጥ እንቀንስና ምጣዳችንን አስቀድመን እናሰማዋለን። እኔ መጀመሪያ ላይ 400 ዲግሪ ላይ አድርጌ ነው ያሰማሁት ምጣዱን። ከዛ በኋላ እያያችሁ ቂጡ እንዳይቃጠል እንጀራው እያያችሁ መቀነስ ትችላላችሁ፣ ችግር የለውም አይኑን እያያችሁ። ይሄንን ምጣድ ያው በጨርቅና በጨው አድርገን ዝም ብለን ማሰስ ነው። ብዙ ጊዜ እንደውም ጨው የማያስፈልገውም በጨርቅ ዝም ብሎ ማሸት። እንጀራው ይሄው እንደምታዩት አይኑ በጣም ቆንጆ ሆኖ ነው የወጣው። ጣዕሙም ልዩ ነው። መጨረሻ ላይ ሰርታችሁ ስትቀምሱ ታይታላችሁ። በጣም ቆንጆ እንጀራ ሆኖ ነው የወጣው። እንጀራው እንደዚህ ካዞር ነው ምጣዱ ላይ ካዞር ነው እስከሚወጣ ድረስ 1 ደቂቃ ተኩል ሁሉንም ፕሮሰስ ጨምሮ ማለት ነው 1 ደቂቃ ተኩል፣ ከዛ በላይ አይፈጅም።
ያያችሁት እንጀራው በጣም ነው የሚያምር። ለስላሴውም ራሱ በጣም ቆንጆ ነው። የጤፍ እንጀራ ብዙ ጊዜ ያለ አብሲት መጋገር ይቻላል፣ ግን ይደርቃል። የመጀመሪያ ቀን ነው እንጂ ኔክስት ዴይ ደረቅ ነው የሚሆነው፣ ወዝም አይኖረውም እና አብሲቱ በጣም ለስላሴ እንዲኖረውም እንጀራውም ወዝ እንዲኖረው ያግዘዋል እና አብሲት ብንጠቀም ይመረጣል እንጀራ። ምጣድ ለሌላችሁ ሰዎች በመጥበሻ ማድረግ ትችላላችሁ። ከሌላ ቪዲዮ አለኝ የሰራሁት በመጥበሻ የተጋገረ እንጀራ እና አንዳንድ ጊዜ እንደውም አይኑ የበለጠ ነው የሚያምረው የመጥበሻው እና የማያጣብቅ መጥበሻ ገዝታችሁ መጋገር ይቻላል። ይኸው እንደምታዩት እንጀራው በጣም ቆንጆ ሆኖ ነው የወጣው። ለስላሴውም ጣዕሙም በጣም ቆንጆ ነው የሆነው እና ወዳችሁታል ብዬ ተስፋ አደርጋለሁ። ሰብስክራይብ ካላደረጋችሁ አትርሱ ሰብስክራይብ ማድረግ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።